ሰላም ሲችኛውን ኢንቴግሬሽን ኢቫሉዌት ለማድረግ እንሞክር። ኢንቴግሬሽን ኦፍ ኤክስ ኪዩቢክ ታይምስ ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ 7 ዲኤክስ አንዩዥዋል አይነት ጥያቄ ነች። አክቹዋሊ ብዙ ጊዜ ሳብስቲቱሽን ኢንቴግሬሽን ባይ ሳብስቲቱሽን ለመጠቀም ኤክስ ስኩዌር ፕላስ 7ን ደሪቬት ስናደርገው ኢን ተርምስ ኦፍ ኤክስ ኪዩቢክ መግለጽ አለብን። አዘርዋይስ ኤክስ ኪዩቢክ ኢን ተርምስ ኦፍ ዛዘር መግለጽ አለብን። አሁን እዚህ ጋር ኤክስ ስኩዌር ፕላስ 7ን ደሪቬት ስናደርገው ኢን ተርምስ ኦፍ ኤክስ ኪዩቢክን መግለጽ አንችልም። ነገር ግን ተጨማሪ ሲምፕል ቴክኒኮችን ብንጠቀም ኢንቴግሬሽን ባይ ሳብስቲቱሽን ተጠቅመን ሶልቭ ማድረግ እንችላለን ነው። ለምሳሌ ሌት ስንል ብዙ ጊዜ ስኩዌር ሩት ውስጥ ያለ ወይም ደግሞ ፍራክሽናል ኤክስፖነንት ያላቸውን ብንመርጥ ነው ሞር ቀላል የሚሆነው። ናው ሌት ኤክስ ስኩዌር ፕላስ 7ን ዩ ብንለው ዘን ቦት ሳይድስ ኦፍ ዘ ኢኩዌሽን ደሪቬት እናደርግ ሶ ዛት ደሪቬቲቭ ኦፍ ኤክስ ስኩዌር ኢዝ ትዋይስ ኦፍ ኤክስ ዲኤክስ ይሆናል። ደሪቬቲቭ ኦፍ ዩ ኢዝ ዲዩ። ዘን አሁን እዚህ ጋር ዲኤክስ ብቻውን ለማስቀረት ቦት ሳይድስ ኦፍ ዘ ኢኩዌሽን በ2 ኤክስ እናከፍልና ሶ ዛት ዲኤክስ ማለት ዲዩ ኦቨር 2 ኤክስ ይሆናል። እስቲ አሁን ወደ ጥያቄው ላይ ተመልሰን ሳብስቲት እናደርግ። ሶ ዘ ኢንቴግሬሽን ኦፍ ኤክስ ኪዩቢክ ታይምስ ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ 7 ዩ ስላልነው ስኩዌር ሩት ኦፍ ዩ ዘን ዲኤክስ ማለት ደግሞ ዲዩ ኦቨር 2 ኤክስ ነው። ዲዩ ኦቨር 2 ኤክስ። አሁን ይሄ ማለት በሌላ አገላለጽ 1 ኦቨር 2 ኮንስታንት ነምበር ነው። ወደፊት እናወጣውና ኤክስ ኪዩቢክ ኦቨር ኤክስ ታይምስ ስኩዌር ሩት ኦፍ ዩ ዲዩ ወይም ደግሞ 1 ኦቨር 2 ታይምስ ዘ ኢንቴግራል ኦፍ ኤክስ ኪዩቢክ ለኤክስ ብናካፍለው ኤክስ ስኩዌር ይሆናል ታይምስ ስኩዌር ሩት ኦፍ ዩ ዲዩ። ናው ሌት ኤክስ ስኩዌር ፕላስ 7ን ዩ ብለነው ነበር። ሶ ዛት እዚህ ጋር ኤክስ ስኩዌርን ለመፈለግ ኢን ተርምስ ኦፍ ዩን እንግለጸው። ኤክስ ስኩዌር ማለት ዩ ማይነስ 7 ይሆናል። ስለዚህ ኤክስ ስኩዌር ማለት ዩ ማይነስ 7 ነው። ዩ ዘ ፓወር ኦፍ 1 ኦቨር 2 ነው የሚሆነው ስኩዌር ሩት ኦፍ ዩ ማለት። ስለዚህ ሃፍ ታይምስ ዘ ኢንቴግራል ኦፍ ዩ ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 ማለት ዩ ዘ ፓወር ኦፍ 1 ፕላስ 1 ኦቨር 2 which is 3 ኦቨር 2 ማይነስ 7 ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 7 ዩ ዘ ፓወር ኦፍ 1 ኦቨር 2 ዲዩ ዘን ሃፍ ታይምስ ዩ ዘ ፓወር ኦፍ 3 ኦቨር 2 ኢንተግሬት ለማድረግ ዩ ዘ ፓወር ኦፍ 3 ኦቨር 2 ፕላስ 1 which is 5 ኦቨር 2 ኦቨር 5 ኦቨር 2 ማይነስ 7 ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 ላይ ፕላስ 1 which is 3 ኦቨር 2 ኦቨር 3 ኦቨር 2 ታይምስ ኦ ፕላስ ኮንስታንት ነምበርስ ሶ ዛት ሃፍ ታይምስ እዚህ ጋር ሁለትን ወደ ላይ እንወስደውና 2 ኦቨር 5 ዩ ዘ ፓወር ኦፍ 5 ኦቨር 2 ማይነስ አሁንም ሃፍ ታይምስ twice of 7 which is 14 over 3 times u the power of 3 over 2 plus c ወይም ደግሞ እዚህ ጋር ሁለት በሁለት ሲምፕሊፋይ ስለምናደርገው 1 over 5 u ማለት x square plus 7 ነው። ስለዚህ x square plus 7 the power of 5 over 2 minus 14 over 2 ማለት ደግሞ 7 over 3 times x square plus 7 the power of 3 over 2 plus constant number c። በዚህ መልኩ ኢንቴግሬሽን ባይ ሳብስቲቱሽን ተጠቅመን ሶልቭ ማድረግ እንችላለን። ተጨማሪ ቪዲዮዎችን ለማግኘት ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። ቴንክ ዩ ቬሪ ማች።